ማዕከላቸው በእንቅስቃሴያቸው መሀል ላይ ታላቃችን እንዲሁም አባታችን ለዚሁ እንቅስቃሴ ከአጠገባችን ደግሞ ጋሽ ጀማል አጠገቤ አሉ። ብስሚላህ ራህማን ራሂም። እንግዲህ ኡስታዝ ቅድም ተናግረውታል። ይሄ መድረሳ ሲቋቋም ኮሚቴዎች ነበርን እኛ። አብዛኛውን ነገር እሳቸው አልተናገሩትም። በችግር ላይ እያሉ ይኸው ቅድም እንደነገሯቸው ብዙ ልጆች እንዳላቸው ነግሯቸዋል። የገቢ ምንጭ ምንም ነገር አልነበራቸውም። ያንንም ብለው ወደኋላ አላሉ። የአካባቢ ልጆች ምናልባት እናንተም ልታውቁ ትችላላችሁ፣ አባ ኮራ ሰፈር ይዞ ኳስ ሜዳን ይዞ ኢንስቲቱ ፓስተርን ይዞ ያሉ የሙስሊም ልጆች በሙሉ በእሳቸው እንደቀሩ ነው የምናውቀው እኛ። ለራሳቸው ሳይሆን ለሰው የኖሩ ናቸው። እሳቸው ለራሳቸው አልኖሩም። ይኸውም እንደምታዩት ቤቱንም ታዩታላችሁ፣ 10 ሰው ገብቶ ይሞላል። ያ ደግሞ እንዴት እንደ ሰፊ እንደሆነ ታውቃላችሁ። ለራሳቸው አድሎ አልሰጡም። እሳቸው ለዲኑ ነበር አድሎ ሲሰጡ የነበሩት። ስለዚህ ብዙ ደክመውበታል፣ ምንም አላገኙበትም። አሁን እንደነገሯችሁ ነው። ይህን ነገር ደግሞ እናንተ ማይታችሁ እንደው ዛሬ ለዚያራ ብላችሁ መምጣታችሁን በጣም እናመሰግናችኋለን፣ በጣም እናከብራችኋለን። ትክክለኛ ስራ እየሰራችሁ እንደሆነ ይገባናል። ምክንያቱም እንደነዚህ አይነት ዑለማዎቻችን ለራሳቸው ሳይኖሩ ለሰው የኖሩ ናቸው። ምንም ነገር የሌላቸው የቤተሰብ ብዛቱን እንጂ ቤተሰብም ምንም አይነት ገቢ ያለው ሰው አይደለም። እና ይሄንን ሁሉ እናንተ ወደፊት እንደው አስተያየት ብታርጉበትና ብታዩበት እንፈልጋለን እኛ። በተለይ አሁን አብዛኞቻችሁ ሳያችሁ እሳቸው ጋር የቀራችሁ ልጆች እንደሆናችሁ አውቃለሁ። እሳቸው ጋር እንኳን እናንተ አይደለም የእናንተም ታላላቆች እሷስ ጋር ነው የቀሩት። ስለዚህ ለኚህ ሰውዬ አንዳንድ ነገር ቢደረግ የሚመረጥ ነው። በዚህ ብቻ ባትቆሙ። ነገር ግን የውድ ተመልካቾች በዚሁ አጋጣሚ እንግዲህ 7 መሬት አለኝ፣ 8ኛውን ምንሮት፣ 9ኛው ምንሮት ብዙ አለ። መቼም ወላተን ሰነሲ በከሚነ ዱንያ ነው፣ የዱንያን ምጣት ትርሳ ተብሏል። ነገር ግን ለነገው ቤታችን ደግሞ አንዱን መሬታችን ብንሰጥና የዚህን የመሰሉ ትውልዶች የሚድኑበትን ቦታ ደግሞ ብናድን ምን ይመስሎታል በሚል ለሁላችንም የአእምሮ አሳይመንት ይሆነንና እየተነጋገር እንሄዳለን። ኡስታዝ በመሃል እንግዲህ ጋሽ ጀማል ሸህ ጀማል ኡስማን ሲናገሩ ትዝ ያላቸው ነገር ስላለ አንድ እድል ስጠኝ ብሎኛል። አንዷንም ብር አይሰጡኝም፣ አሳልፎ ነው የሚሰጡት። ደግሞ ጀማል አንተም ታውቀዋለህ፣ ከቤት ጀማ የለም ማንም አስተማሪ መንደር መንደር ሄዶ በሽንት ቤት ፈልቅቁ ማውጠጣ ያለ እንግዲህ ሄጄ ያወጣለሁ። በዚህ ቦታ በዛ ይጠብቃቸዋል፣ በዛ ይጠብቃቸዋል። ሳፈሩ ሲጫወቱ መንገዱ ሳሲ አባባ ሳስንት ነው ስድስት ነው መድረሳ መጣ። በዛ ሄዱ ነው የሀብታሙን ልጅ አይደለም የሲሙ ልጅ ነው። ወላሂ ሳሰን ቀሲም አይበላም ብሎ ተቀጠማ ሰራ አባታምት ነው። ይችን በዚህ ይጠይቃሉ፣ በዚህ ይጠይቃሉ። አንቺ የልጅ አባት የለም፣ የዚህ ልጅ አባት የለም። አባቱ እናቱም አሉ። አንቺ ጉድነት አባትሽ የሚገል አንቺ በኋላ እንሴቅና እንትዋለ ይሄ ከይር ነገር ሸያል ቁርአን እንደውም አትብልቡ ተጠል የሚለው ሙአዝንነት ኢማምነት ቁርአን አትብልበት። አሁን ለደሩራ ነው እንጂ ምን መደረ ደርዘን ወልጄ አንድ ቀን ጤፍ ተወለደ ላልኩ ምልኩ ነሰተ ቆይቶ ኮን ይሰጥም ወይ አድረው ነው ቆይቶ ወዱን አሳልፉ። አልሐምዱሊላህ በበረካ ነው ያለሁት። ሳምት አይለት ባለቤት እዚህ አደሮች ጋር ነበረ ጤት የሰሩ ነበረ። በሳምንት 6 ብር ሰጣቸዋል። 6 ብር የዛን ጊዜ ቁንት ነበራት፣ አቅም ነበራት፣ ጥቅም ነበራት። 6 ብር በሳምንት አንዳንድ ብር ነው። ለምን ሰዓት ባላ የሰሩ ነበር። በቃ እሷም ስራ ናት ተብሎ ነው። አልሐምዱሊላህ ልጆቹ መደረሱ በዛን ጊዜ ሁላችሁም አይነከፈቱ ስራ አልያዙ። አልሐምዱሊላህ ረቢል ዓለሚን የአሁኑም አነሰኝ ይላል። ባረከላህ አርጋችሁ አይናችሁ ይከፈት፣ የውስጥም የውጭም አይናችሁ ይክፈት። እኔ ይሄ ነገር ዳንፈ ወላያድሩ ወላክ አዳሩ ናፊ አላህ ነው። እንዲህ ደስ ብሎኛል።
አላህ ደስታችሁ ሀያታችሁ ያደስ አክሮ ዱናችሁ ደስ እኔ ደስ ብሎኛል። ያ ቤት ሳር ቤት ነበር። እንግዲህ ብግር መንገድ ሊናገረው ምናገረው አብሽር ሁለት በጣም ለጆሮ የማይሰማ ነገር ነው የገጠመኝ። ይሄ ቤት የሳር ቤት ቁመቱም ትልቅ ነው፣ ያረጅ ነው። ሲያጠራ ሲያጠራ በዚህ ቦታ በአመት አመት ብስ ቤት ይሰራለሁ። የዛን ጊዜ አንዳንድ ቁልቁል ይጭልበታል እኮ እሱ አልቆቶ የንፋጅ ነው የሚዘመናት እግዜ ያወድቀዋል። በኋላ ተቅድሞ ለብቻ ነው ይሄ ተነስቶ አራት ቀን አምቶናል። ልጆችም አባሪራለሁ። አንድ ልጅ እናቱ አራስ ናት። እዛው ውጣ ደረስ ሞደሳ ተለዋል። ውጣ ሞደሳ ተለዋል። አዛ ልጆችን እንትን ይላል። አይ ኡስታዝ ታረማ ታማሪያታል። ውጣ በግድ ውጣ ተለዋለች። ማታ ይሄ ቤት ፈርሶ አድራል። አሁን ባለቤት ስራ ትታ እንግዲህ ተነሳ። ይህን አናት ይፈልግ እናፈርሳለን። ስናፈርስ ስናፈርስ ከሊፋ አለ ሁሴን ሁሴን ከሊፋ ልጆች አለቃ ነበር። የዛን ጊዜ አላወቃችሁም ትሙዲ ይሄ ልጅ መጥቶ አንድ ወራጅ ነው ቀራች። እኔ በዚያ ፈርሳለሁ፣ አናጢ በዛ ፈርሳለሁ። እዚህ ላይ ዲጄ አሊያ እዛ ፊት ፊት አለ አንድ አውራ ሲነቃግባታል ወደቀብኝ። ይሄ ልጅ እንጂ ወጥቃል። የሳይድ ልጅ ሳይድ መቼ ተብዙ ሳይድ እንዲ ያቀዋል። አሁን እሱን አላወቁትም። እኔ ልጄ እንጎል አባዬ አባዬ በዚህ ጊዜ ሰው መጣና አናጢውም ያፈርሰውም ዶርጂ መጣና ወፍሮ አወጣኝ። ትልቁ ታሪክ ለአራት ለአምስት እዞ ያቺ የመጀመሪያው መድረሳ አግብቶ ውሃ ውስጥ ብና ልጃ ልዩ ያለብሳል። ይሄ ጫጫት ምንድን ነው ይላለሁ። ውሃ ውስጥ ብና ሞተ ነበር አንተነ ኮላ ልጆች ማቱ በመቀብ ነበር ሞቴ ነበር በሚሉ ሲሆን ያልፈልግ አሁን እኔ ሲፈለግ ይሄ ልጅ ተረክታል። ሁሉ ወርጦታ ለመንደር አለም ነው ምርት ቢድቅ ዘዳ ተጋና ሳይድ መኪንተን ታንቱ በራብ ሙዲያቀዋል። አሁን ተቻክሞ ጦን ጋቢ ስጡና እዛ ጫቅብቶ ሰጡ። እኔ ድኛለሁ። እናቱ አራስ ናት። ይህን ሲያመጡ ላልጅ አበደች። አሁን ማለት ናት ይሄንን አላህ አሳየን። ያልጅ ሞት እኔ ስድስት ወር ድረስ እንደዚህ ቤት ስድስት ወር አለና ቀና አንድ አንካር ሰምሶ ሰጥቶኛል። በቃ አንድ በሀያት የገጠመ ይሄ ነው። አንዴ ደግሞ እርሶ እያሳረፍኩኝ እያሳረፍኩኝ ኢንሻአላህ። ውድ ተመልካቾች ያው መሀል ላይ ተማሪዎቻቸውም ስላሉ ዛሬም ፕሮግራም ያዘጋጁት ከቤተሰብ ጋር በመነጋገር ያዘጋጁት ተማሪዎቻቸው ስለሆኑ ተማሪዎቻቸው ደግሞ ምን ይመስላል የኡስታዛችን ወኔ በሚል ኢንሻአላህ። እስቲ ኡስታዝ ግን አንዴ ማን ይታዩታል ተማሪዎቹ? እስቲ ይዋቸው ማን ይታዩታል ተማሪዎቹ? እስቲ ማን ይታኛል? አብዱረህማን መስለኝ። ይህ ሙዴ ነው አይደል? አምሮ አለ እዚህ። ሌላ ደግሞ ይረሳሉ ወላሂ ልጆቼ። ስቲዋቸው አምሮ አይደል? ይህ አምሮ ነው። ይህ ማን ነው? ሙፍታ የራሴ ነው። ተማሪዎቼ ነው እነዚህ ነው። እኔ ብቻ ነው ያልተማርኩት። እኔ ብቻ ነው ያልተማርኩት። የነገሩ ቀስቃሽ አንተ ነህ። ኢንሻአላህ እንግዲህ ያው ውድ ተመልካቾቻችን ተማሪዎቻቸው እነዚህ ናቸው ማለት የዛሬውን ፕሮግራም ስላዘጋጁ እንጂ አልሐምዱሊላህ አካባቢ ሰው ቅድም ጋር ጀማል እንደተናገሩት ከአራት መንታ አንስቶ በአባቦራ መስጊድ ሄደ ነው ወደ ፓስተር ሄዶ ወደ ኳስ ሜዳ እንግዲህ የኡስታዝን ቤት የኡስታዝን መድረሳ ያረገጠ ሰው የለም ያስብል አይደለም። ትውልዱ የተረፈው መስጊድ ከመግባቱ በተጨማሪ በዋናነት ግን መድረሳ የገቡ ሰዎች ዛሬ አልሐምዱሊላህ ጥሩ ቦታ እያየናቸው ነው ያለው። የዚህ አይነት ቦታ መስፋፋቱ ትውልድን ከሚያድኑልን ትልልቅ ነገሮች ናቸውና የኡስታዝ ወኔ ምን ነበር? ኡስታዝ ምን አይነት ወኔ ነበራቸው የሚለው እስቲ ኢንሻአላህ ከአብዱራህማን ልጀምር። ቢስሚላህ ራህማን ራሂም። ኡስታዝ ማሻአላህ በጣም ጥሩ ወኔ ነበራቸው፣ ሞራል ነበራቸው። ከሁሉ ኡስታዝ ለየት ያሉ ኡስታዝ ናቸው። ለየት የሚያደርጋቸው ነገር ምንድነው? እሳቸውም ገልጸውታል። ከዚህ ተነስተው ጠዋት ስም ይጠራል፣
ክፍል እንደገባን ስም ጥሪ ይደረግና የቀሩ ሰዎችን 30 ቀበሌ ከዚህ ተነስተው ይሄዳሉ። ጨው በረንዳ ይሄዳሉ። በዚህ በኩል ወደ ፓስተር ይሄዳሉ። ወደ ሀጅ ዘይኑ መስጊድ ይሄዳሉ። በየመንደሩ እየፈለጉ ነው እያንዳንዱን ተማሪያቸውን ለቅበው የሚያመጡት። ይሄ በጣም ለየት ያደርጋቸዋል። ይሄ ብቻ አይደለም፣ ልጆች እያባረሩ በዛ አድሚያቸው እየሮጡ የወደቁበትን ቀን አስታውሳለሁ። ልጅ ሲያባረሩ ያዙልኝ ብለው እንደሌባ አሳደው ነው ይዘው መጥተው የሚያስቀሩት። እና ይሄ ለየት ያደርጋቸዋል። ሁለት ወደ ክፍያ ሲመጣ ከመቶ 70% አይከፍልም ነበር በፍጹም። ያቺ እሳቸው ያሏትን አንድ ብር አይከፍልም 70%። የታለ ብር የሆነ ምክንያት ይነገራል፣ ይተዋሉ። በሚቀጥለው በሁለት ወር በሶስት ወር ምናልባት አንድ ቀን ቢከፈላቸው ነው ያ አንድ ብር። በነፃ ነው ሲያቀሩ የነበሩት። በየቤቱ እየሄዱ እየቀሰቀሱ ማረሳው አንድ ወንድማችን ለቤቱ ፍለጋውን ሲሄዱ ግቢ በር ላይ ያገኙት። አንተም ትሰራለህ ብለው ይሸራሯቱ ሲገቡ በሳሎን በዋና በር ገባባቸው። ተከትለው ሲገቡ በመስኮት ዘሎ ወጣ። በጣም አዝነው ነው የተመለሱት። መተው እንደዚህ ያደረገኛል። እንደገና ደግሞ አንድ ቀን እንደዚሁ አንድ ወንድማችን አባረውት ሊይዙት ሲሉ አጥር ላይ ወጣና ዘሎ አመለጣቸውና እንደዚህ ብሏቸው ነው ሄደው። ልጁ መተው ተበሳይተው ይሄን ስሞታ ነገሩ። እንደዚህ እያደረጉ ነበር ሲያቀሩ የነበረው። ከየቤቱ እየለቀሙ ከየሜዳው ኳስ ሜዳ ይሄዳሉ። መጫወቻ ቦታ አስፋልት ላይ ከሚያገኙበት እያንጠለጠሉ እያመጡ ነው ሲያቀሩ የነበሩት። ማሻአላ ትልቅ ኡስታዝ ናቸው፣ አባታችን ናቸው። ብዙ ከኛ ጋር ታግለዋል፣ በጣም ብዙ ታግለዋል። የእሳቸው ልጅም ኡስታዝ አህመድም እንዲሁ ያቀራ ነበር። ለሱ ነው አደራ እየጣሉ የሚሄዱት። እሳቸው አለ ጥቅም አለ ገንዘብ እንዲሁ ሲባዝኑ ነው እዚህ የደረሱት። እድሜ ልካቸው እና ማሻአላ አላህ ረጅም ሀያት ይስጣቸው። ብዙ የለፉ ሰው ናቸው እና ብዙ ልጆች አሏቸው፣ ብዙ ያቀሯቸው ልጆች አሉ። በከፊል አጋጣሚ ፕሮግራሙ ላይ አልተገኙም እንጂ ኢንሻአላ ሁሉም ይህን ፕሮግራም ሲከታተል በየቤቱ የሚያዳምጥ ነገ ኡስታዛቸውን አስታውሰው ሁሉም እንደሚዘይሯቸው እርግጠኛ ነኝ። አዎ አላህ ይጨመርበትና አዎ ለሁሉም ማስተላለፈው መንግስት መልእክት እሳቸውን ሁሉም መንከባከብ እንዳለበት የእሳቸውን ጀዛ መክፈል እንዳለበት ነው። የመድረሳውም ሁኔታ አሁን አልሐምዱሊላህ በመስጊድ ተቀይሮ ነው ያለው። ቤት ቁጭ ብለው ነው ያሉት። ብዙ ገዛ ይፈልጋሉ። አስፈላጊውን ትብብር ልጆቻቸው ቢያደርጉላቸው እንላለን። ኢንሻአላህ መቀጠል ያው እንግዲህ ተርታ አጠቃላይ ተማሪዎቻቸውና ሲደመር ወደ በኋላ ደግሞ ልጆቻቸው ሁሉ አሉ ተክቷል። አልሐምዱሊላህ በተለይ ኡስታዝ አህመድ ከሳቸው ባልተናነሰ መልኩ እያስቀራ የነበረው ወንድማችን ነው። እስቲ በመቀጠል ሙዲም አብዱራህማን አጠገብ ስለ እስቲ ኡስታዝ የምታስታውሳቸው ነገር ነው። ቢስሚላህ ያው አብዱራህማን በብዙ መልኩ ገልጾታል። በብዙ መልኩ የገለጸው ምንድነው የኡስታዝ ወኔ ምንድነው የሚባለው ነገር ከሌላው ኡስታዝ የሚለያቸውን ጉዳይ አብዲ ገልጾታል። ብዙ ጊዜ ብዙ ኡስታዞች አሉ። በዛ ሰዓት ላይ ከተማው ላይ የነበሩ ኡስታዞች 4-5 ኡስታዞች እንኳን ቢኖሩ እነዛ ኡስታዞች ጋር የነበረው ክፍያ አሁን ኡስታዝ ጋር ከሚከፈለው ክፍያ በ10 እጥፍ ላቅ ያለ ነው። ኡስታዝ እዚህ ጋር በሚያቀሩበት ሰዓት አሜሪካን ግቢ አካባቢ ሼህ ጀማል የሚባሉ ነበሩ። ይከፈል የነበረው ብር 10 ብር ነው ሼህ ጀማል ጋር። እንደዚሁም ደግሞ 33 ቀበሌ ቄጠማ ተራ፣ በተለምዶ ቄጠማ ተራ የሚባለው ሰፈር ላይ እንደዚሁም እነዛ ኡስታዝ ነበሩ። እና ኡስታዝ በዛ ሰዓት ላይ ያካትቱ ወይንም ያካልሉ የነበረው የአንድ መንደር ወይንም የአንድ ቀበሌን ሰው አልነበረም። በጣም እዚያ አካባቢ ላይ ያው የቅርአት ቦታ አልነበረም፣ ሀጅ ዘይኑ መስጊድ አልነበረም። በዛ ሰዓት ላይ ሀጅ መስጊድ በዛ ሰዓት ላይ ከተወሰነ ጊዜ በኋላ ነው እንትን ያለው። ሀጅ ዘይኑ መስጊድ ራሱ ባልነበረበት ሰዓት ነው የኡስታዝ መድረሳ የነበረው ማለት ነው። ሀጅ ዘይኑ መስጊድ ከና አካቴው ምንም ሳይቆረቆር ምንም አይነት ነገር አልነበረም። የሀጅ ዘይኑ ልጆች እንኳን ዛሬ ራሱ እንዲገኙልን የጋበዝ ነው የሀጅ ዘይኑ ልጅ ነበረ። እሱም ራሱ እዚህ ከኛ ጋር አንድ ላይ ነበረ የሚቀረው። የሀጅ ዘይኑ ሁለት ልጆቻቸው እዚህ አካባቢ ላይ በአሁኑ ሰዓት በጣም ፕሮግራሙ አጭር ሆኖ በአጭር ሰዓት ስለነበረ የኡስታዝ ደረሳ ተሰብስቧል ወይንም ደግሞ ኡስታዝ ያቀሯቸው ልጆች ተሰብስቧል ብሎ መናገር በጣም ይከብዳል። 4-5-6 ሰው ነው ያለው አሁን። ስለዚህ ይሄ ፕሮግራም የመጀመሪያ ስለሆነ
ይሄ ፕሮግራም በሚተላለፍበት ሰዓት በየቤቱ ሆኖ አይደለም ኢትዮጵያ ውስጥ ኡስታዝ ያቀርቡት አካል አሜሪካን ይሁን ካናዳ ይሁን በጣም በቁጥር ብንጠራቸው በጣም ብዙ ቦታዎች ላይ ሊታይ የሚችል ፕሮግራም ስለሆነ ይሄንን ፕሮግራም የምታዩ ሰዎች የምታዩ የኡስታዝ ደረሶች እዚያ አካባቢ ላይ ያለውን እንቅስቃሴ የኡስታዝን ነገር ማንንም በአንደበቱ ተናግሮ ሊገልጸው የሚችል ነገር አይደለም። የኡስታዝን እንቅስቃሴ የትኛው መድረሳ ላይ ስንሄድ በክፍያ ሲካሄድ ኡስታዝ ግን አንድ ብር እንኳን ያቺ ብር በአግባቡ እንኳን በማትገባበት መልኩ ነው ክፍያ አስከፍሏል ብሎ መናገር ራሱ ከራሳችን ስንነሳ መከፈል የምንችልበት አቅም ኖሮን እንኳን ያቺን አንድ ብር እንኳን በአግባቡ በየወሩ ከፍያለሁ ብሎ ሊናገር የሚችል ደረሳ አንድ እንኳን አፉ ሙልቶ ሊናገር የሚችል ደረሳ ያለ አይመስለኝም። ስለዚህ ይሄንን ነገር አሁን የመጀመሪያው ነው ሰዎች እየተመለከቱት ነው የሚመለከተው አካል ሁሉ ይሄንን ነገር ሌላ ፕሮግራም ተይዞ በሌላ ፕሮግራም تمام ጀዛከላህ በአሁን ሰዓትም ያለውን ነገር አስተባብሉን ብዙ ነገሮችን የኛ ታናሻችን ነው ላኪን ለነገሩ ሮጦ እዚህ ጋር ድርሶታል ላኪን ይሄንን ነገር በተሻለ መልኩ የምታዩ ደረሶች ስልክ ቁጥሩን የተማምን ወስዳችሁ በተማም አማካኝነት አጠገባቸው ጋር ስላለ እዛ ሰፈር ላይም ስላለ በተማም አማካኝነት ነገራቶችን ተሰባስቦ በቀጣይነት የኡስታዝ ሐያት እስካሁን ድረስ ይሄን ይመስላል ካሁን በኋላ ያለው ሐያት ደግሞ ምን መሆን አለበት እንደ ኡስታዝ እንደ አባትነት ሁላችንም ስለዚህ በተቻለን አቅም ኃላፊነታችንን የምንወጣበት መንገድ እናመቻች። እንግዲህ ውድ ተመልካቾቻችን ኢንሻአላህ ከኡስታዝን ያናገረን ተማሪዎችን ያናገረን ትልልቅ ሰዎችን ያናገረን ፕሮግራሙን እንቀላቀለዋለን። አሁን ኢንሻአላህ ደግሞ ወደ ኡስታዝ መለሰና ከኡስታዝ ከእንደገና ወደ ተማሪዎቻችን እንመለሳለን። አሁን ወደ እርሱ ነው መጣው። እንደሚታወቀው ኡስታዝ ያው ዳዋ ላይ የሚንቀሳቀስ የሚያስተምር የሚያቀራሰው ከጀርባ አንድ ትልቅ ሴት አለች ይባላል። ለእንቅስቃሴው ደግሞ አጋዥ ሆኑት በተለይ አላህ ይርሐማቸው እናታችን ወይም ባለቤቶት በቅርብ ወደ አኺራ ይደዋሉ። አላህ ቀብራቸው ኑር አላህ ያርጋቸውና እንግዲህ ያውሳቸው ያደረጉት አስተዋጽኦ ይኖራል ብለን ነው። እኛም ከተማም ጋር የፕሮግራም ከነ ሙዲ ጋር ከነ አብዱራህማን ከጋሽ ጀማልና ከመሰል ወንድሞቼ ጋር የፕሮግራም ስንሰራ ያው የእናታችን ሞትም ስላለፈ በዚሁ ማከል እንግዲህ ጥገና ማድረግና ሞራል ማምጣት ስለሚያስፈልግ ብሎ ታስቦን የተሰራውና በዚህ ሁሉ የዳዋ እንቅስቃሴው እስካሁን እስካለንበት ጊዜ ድረስ የእናታችን አስተዋጽኦ አላህ ይርሐማት እንዴት ነበር? ማለቤት የልጆቼ እናት ስማው ሲላት ባላለች እኔ በሐቂቃ እንግዲህ ታላቁ ምስቴ አይደለችም ወሲላማ ወሲላ እናቴ ነበረች። የራሷ ያቃስጠች የራሷን ሳታውቅ አባታችሁ ሲጠሙ ይወዳታለሁ የራሷ ረስታ አባታችሁ ነው የምትለው ይሰማኛል። በጣም ወዳታለሁ። አንድም ቀን የለወቀችውን ሰው እየዚህ መጣ ፊት አንድ ቀን ጭንብ ደረች ሙሰል በጀበነችብኝ ምንም ሌላ ሰው መጣ እንግዲህ አመጣ አላንተ አልፈራው እንግዲህ አንድ ሰው እንደው ሳያማክሩት አንድ ሰው ይዞ ቢመጡበት እንዴት ይሆናል ሲል እንደዚህ አልነበረች። ደህና ወጣታል። በጣም ወጣታል። አሁን 40 ዓመት ነው ቤተዋለች። ከዛ በኋላ በሐቂቃ ተሰጣያቆች ወንድሞች ልጆች እኔ ሽንት ቤት ገብታ እንጆ ሲመጣ ያጣሁትን ቤቱ ሊበላ ይሆናል ሽንት ቤት ገብታ ውጨቱ ጠምኩ። እንደዚህ ያለች ደግ ነበረች። ለሰው ብዬ አይደለም ወይ ለልጆች ብዬ አይደለም እኔ ተልጆች ያበለጠ እንትን ነው አልሐምዱሊላህ ረብላል ጀዛኩሙላህ ኸይረን። እንደዚህ ያለች ነበረች ኢንሻአላህ። እንግዲህ ያው ተመልካቾቻችን ያው ካንድ ታላቅ ሰው ጀርባ ያው ታላቅ ሴት አለች የሚባለው አባባል ያው የግድ ነው። አንድ ሰው በዳዋ ይሄን ሁሉ አመት ይቆያል ማለት በጣም ከባድ ነው። ካጠገቡ አብሽር የምትለው ሴት ከሌለች በጣም ከባድ ነው ለእንቅስቃሴው። እንግዲህ ባል መስክሯል
ወከፋ ቢላህ ሸሂዳ አላሁ ያ አላህ